እግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ትርጉሙ ጸመወ ጸመተ የሚል የግዕዝ ቃል አለ። ከዚያ የተገኘ ነው። ጸመወ ጸመተ የሚል አንቀጹ ሲሆን ጽናዌ ማለት ጭምትነት፣ ዝግተኛነት፣ መረጋጋት ተብሎ የተለየ ትርጉም ይሰጣል። ጽናዌ ማለት ያው ጭምትነት ሲሆን የሚገኘው በማዕረግ ነው። ጽናዌ ምንድነው ወይም ደግሞ ጽናዌ ምንድነው ስንል የማዕረግ ሁኔታ ነው። ትርጉሙ ያው መጨመት፣ ዝግ ማለት፣ ማስተዋል፣ ለሁሉ ነገር አለመቸኮል ነው። ግን የማዕረግ ሁኔታ ሲሆን ለማንኛቸውም ህብረተሰብ እግዚአብሔርን የሚከተል ወይም ደግሞ ልቦናው ለእግዚአብሔር የተገዛ የሆነ እንደሆነ ይሰጠዋል። እንደ ሃይማኖቱ ጽናትና እንደ አይምሮ ስፋት ወበከመ ይደሎ ይበቁ ሀብተ መንፈስ ቅዱስ ለሰዎች ሲሰጠው እንደ ሃይማኖቱ ስፋትና እንደ አይምሮ ጽናት ነው። ስለዚህ ከአስሩ ማዕረጋት የመጀመሪያው ክፍል ምንድነው ሲባል ጽናዌ ነው። ጽናዌ ማለት መረጋጋት። እንግዲህ እኛም ባለንበት ቢሆን የጽናዌ ህይወት መጨመስ ስለሆነ መረጋጋት እንዲሁ ደግሞ ራስን ዝቅ ማድረግ የምናየው ነገር ሁሉ በእርጋታ መመልከት ማለት ነው የጽናዌ ሁኔታ። እንግዲህ እንደተገለጸው ጽናዌ እርጋታ፣ ጭምትነት፣ መረጋጋት ከሆነ የሰው ልጅ እንዴት ይገልጸዋል ሲባል በተለይ በክርስትናው ዓለም ሲኖር ቅድም አባታችን እንደተናገሩት ከአስሩ ማዕረጋት መካከል ላይ ጽናዌ በራሱ ራሱን የቻለ አንድ ማዕረግ ነው። ይህ ማለት አባቶቻችን ነገር ዓለምን ትተው በፈቃደ እግዚአብሔር ብቻ ሲኖሩ፣ እግዚአብሔርን ብቻ እያሰቡ ሲኖሩ ጽናዌ ውስጥ ይገባሉ። ቅድም እንደተባለው ጸመወ ማለት ጨመተ፣ ዝም አለ ከሚለው እንደተወሰደ ሁሉ ያ የጽሞና ጊዜ ብለን ስናስብ ምንድነው ሰውና እግዚአብሔር ብቻ የሚነጋገሩበት አንደበት ለክፋት የማይከፈትበት አንደበት ምንም አይነት ከእግዚአብሔር ጸሎት ከእግዚአብሔር አገልግሎት ውጪ የማይከፈትበት ሰዓት ማለት ነውና ያንን ጊዜ የሚገለጽበት መሰረታዊ ነገሩ መቼ ነው የሚገለጸው? ለበጎ ነገር ብቻ ነው። ክፋትን ላለመናገር ያስፈልጋል። ምክንያቱም ልበ አምላክ ዳዊት በመዝሙር 17 ቁጥር 4 ላይ እንደተናገረ ከመይን በአፉየ ግብረ ጓለ መያው ይላል። የሰውን ስራ እንዳይናገር አፌ የሰውን ስራ እንዳይናገር ፈቃዴ ነው አለ። ይህ ከፈቃድ ጋር የሚያያዛል። እርግጥ እግዚአብሔር መንፈስ ቅዱስ የሚሰጠው ጸጋ ቢሆንም የሰው ልጆች አፋቸው ክፉ እንዳይናገር አንደበታቸው ክፉ እንዳያወራ የሰው ልጆችን እንዳያጎድፍና ከእግዚአብሔር መንግስት እንዳያወጣ ሊጠነቀቁበት የሚገባ መንገድ ነው። ስለዚህ እንደ ጽናዌን ስናስበው በክርስትና ህይወት ውስጥ የሚኖሩ ሰዎች እንዴት ይገልጹታል ተብሎ ሲታሰብ በአርምሞ ከእግዚአብሔር ጋር በመነጋገር ሰዎች ክፉ ሲናገሯቸው እንኳን ለሰዎች ክፉ ልባ በመመለስ የሚታሰበው የእግዚአብሔር ምሕረት የእግዚአብሔር ቸርነት እንጂ የሰዎችን ክፋት በማሰብና በመናገር ጽድቅ እንደማይገኝ አውቀው ሰዎች ጽናዌን ገንዘብ ሊያደርጉት ይገባል። ጽናዌን ገንዘብ ያደረጉ ሰዎች በእግዚአብሔር መንግስት ክፉ ስለተጠቀሙ ነው። መልካምም ክፉም ነገር ከአንደበት ነው የሚወጣው። ሰው ክፉ ከተናገረ የሰውየው ማንነት እንደ አንደበቱ ይገለጻል ይባላል፣ ማንነቱ ይታወቃል ይባላል። ምክንያቱም ሰው የሚያወራው ልቡን ያስበውን ኩላሊት ያመላለሰውን ነውና
ካንደበቱ የሚወጣው ነገር ክፋት ነው የሚለውን ነገር ሰዎች ወስደታል። ስለዚህ እንደ ክርስትናው ስናስብ ሰው መልካም ነገር የሚናገር ከሆነ ስለ እግዚአብሔር ጽድቅ ነው። ልባም አባታችን ቅዱስ አባ ሕርያቆስ ስለመቤታችን ቅዳሴ መጀመሪያ ላይ ሲነሳ ጎሳ ልቤ ቃለ ሰና ያለው ነው ልቦና የበጎ ነገርን አወጣ። በቃ ከክርስትና ህይወት አንደበት መውጣት ያለበት በጎ ነገር ነው፣ መልካም ነገር ነው፣ የእግዚአብሔር ክብር ነው፣ የቅዱሳን ክብር ሊነገር ይገባዋል እንጂ ስለ ሰው ክፋት፣ ስለ ሰው መጥፎ ነገር ማውራት ከክርስትና ህይወት መንገድ አንዱ ስላልሆነ በክርስትና ህይወት ሰዎች እንዴት ይገልጹታል? የእግዚአብሔርን ክብር በመናገር እንጂ ለክፋት አንደበታቸውን ሳይዘረጉ ቆጥበው ሊኖሩ ይገባቸዋል ማለት ነው። ስለዚህ ጽሙዋዬን በዛ እንመለከተዋለን። ጽማዌ ምንድነው የሚለው? ያው እንደ ተመለከተ ነው የጭምትነት ነገር ነው ብለናል። በሃይማኖት ሱሪያ سنመለከተው የሃይማኖቱን ካብራራን ጽማዌ ማለት የአስሩ ማርግ መጀመሪያ ነው ብያችኋለሁ። ከነዚህ መካከል ጽማዌ ከማርጋታ ሁድ ሲሰጡ ምን ከፋፈልበት መልኩ አሉ። በሶስት ይከፈላሉ። አስሩ ማርጋት ራሱ በሶስት ይከፈላሉ። ጽማዌ በሃይማኖት ደረጃ ያለው ማለት ነው። ወይም በእምነት ዙሪያ سنመለከት ጽማዌን ምን መለከተው ከጽማዌ ጋር ያሉ ጽማዌ፣ ልባዌ፣ ጣይመ ዝማሪ እነዚህ ሶስቱ የወጣነያን ወይም ደግሞ ገና በመጀመር ላይ ያሉት ሁኔታ ናቸው። ስለዚህ በሃይማኖት መካከልኒ ጽማዌ የተባለው ነገር ወይም ደግሞ ጽማዌን የምንይዘው እንዴት ነው? ራስን ለእግዚአብሔር በማስገዛት ነው። ራስን ለእግዚአብሔር ደግሞ ማስገዛት ማለት ምንድነው ስንል ከምናየው፣ ከምንመለከተው፣ ከምንሰማው ነገር ታግሰን ክፉን በክፉ ልንቋቋም ሳይሆን ክፉን በመልካም ድል አድርገን ይትቃወም ወለኩ በኩይ ክፉን በክፉ አትቃወሙት በመልካም ነገር ድል አድርጉት እንጂ ተብሎ ተጽፏል። ስለዚህ ጽማዌን በሃይማኖት መልኩ ወይም ደግሞ በሃይማኖት ሁኔታ سنመለከተው ራሳችን ለእግዚአብሔር ካስገዛን መጀመሪያ ጽማዌነቱ ሲሰጠን ለመናገር አንቸኩል፣ ለማየት አንቸኩል። ስለዚህ ለቁጣ ስግብግብነት አንችልም። እንደገና ጽማዌ ሲሰጠን እምናያቸው ነገሮች አሉ። እኛን አሁን መላእክት ሲወጡ ሲወርዱ መላእክት ወደ ከሰማይ ሲወርዱ ወደ ምድር ሲወጡ እንመለከታለን። ያሉ አንዳንድ ነገሮችን ለታዊ ክስተት የሚከሰቱትን ማየት እንችላለን። ግን መላእክት ለምን እንደወጡ እንደወረዱ ይሄንን ማየትና መመልከት የምንችል በሃይማኖት ደረጃ በማረገ ልባዊነት سنደርስ ነው። በማስተዋል መልኩ ሲሰጠ ነው። ግን በመጀመሪያ ሰዓት ጽማዌ ሲሰጠን መላእክት ሲወጡ ሲወርዱ ማየት ይችላል። አንድ ሰው የተለያዩ ነገሮችን መመልከት ይችላል። ግን ለምን እንደሆነ አያውቅም። ገና ጽማዌ ነውና ጭመታ ነውና። ስለዚህ በሃይማኖት መልኩ ያለው ጽማዌ ሰው ከሚያየው፣ ከሚመለከተው፣ ከሚሰማው፣ ከሚያዳምጠው በዓለሙ መልኩ የመጣ አሁን በብዙ መልኩ ነው ይሄንን ከፋፍለን የምናየው። የሃይማኖትን ይሄንን አብራራን እንጂ በስራ መልኩም ቢሆን ያለው እንዲሁ ነው። ለምን አልባት ከሰራችን መካከል ከማህበራዊ ኑሯችን መካከል ክፉ ሰው ሊያጋጥመን ይችላል፣ መልካም ሰው ሊያጋጥመን ይችላል፣ ክፉ ነገር ሊደርስብን ይችላል፣ መልካም ነገር ሊደርስብን ይችላል። ግን ከነዚህ መካከል ጽማዌን ሰው ገንዘብ አድርጓል ማለት ምን ይችላል? ሲረጋጋ ወይም ደግሞ በመረጋጋት ነገሮችን ሲያል ነው ጽማዌ መልኩ አለው ብለልን እንትልን ምንችለው በአለም ለሰባ አለም ማለት ነው። አሁን አብዛኛው ሰዎች መረጋጋት የሚሳናቸው ወይም ደግሞ መቻል የሚያቀታቸው በልቦናቸው ትንሽ ቁጣ ስለተሞላ ነው። ግን በሰራው አለምም ቢሆን ያንኛው ለምሳሌ ሁሉ ማርግ ይሰጣዋል ወይም ደግሞ ሁሉ ማርግ አለው ማለት አይደለም። ግን ጽማዌ ማለት መጨመት ማለት ስለሆነ በጭምትነት ሊያስፈልገን ይችላል። በጾም ዓለም ሊሆን ይችላል። አሁን ለምሳሌ ጾም ትፍየጉስ ቁስለ ነፍስ ወትሜሄሮም ለወራዙ ጽሙና፣ ጾም የነፍስ ቁስልን ትፈውሳለች፣ ለወራዙት ደግሞ ጭምትነትን ታስተምራቸዋለች ይችላል። ስለዚህ ካለው ከምናየው ከምናዳምጠው ሁሉ በሰራው ዓለምም ይሁን በማህበራዊ ኑሮም ይሁን በሃይማኖት መልኩም ይሁን
ጭምትነት አስፈላጊ ነው ግን ጽማዌ የሚሰጠን ወይም ደግሞ የምናየው በማዕረግ ደረጃ የሚገኝ ነው አንድ ሰው ጽማዌ ተሰጥቷል ወይም ደግሞ ጽማዌ ያለው ማለት ምን ይችላል በሃይማኖት ደረጃ سنመለከተው ምንድነው ራሱ ለእግዚአብሔር አስገዝቶ የሚያያቸው ከሰራዎቹ የተነሳ ከሚያደርጋቸው ነገሮች ከሚመለከታቸው ነገሮች የተነሳ ይሄ በዚህ ምክንያት የልቡና ወይም ደግሞ የማዕረግ የስጦታ የትምርት መልኩ አይደለም ይሄ የብቃት ደረጃ ነው በትምርት ከሊህንን ተምሯል ከኔ ይሄንን አውቋል ብለን ልንል እንችላለን በጽማዌ ወይም ደግሞ በልባዌ እስከ ከዊነሳት ያሉ አስሩ ማዕረጋት ግን ሲሰጡት ለሰው ልጆች የራሱ የሚሰራቸው ስራዎች የሚያደርጋቸው ድርጊቶች ከነዚህ መካከለ ያሉት ሁኔታዎች ናቸው እንጂ የሚገልጹለት ይሄ ነው ብለን ወይም ደግሞ የከሊ ሀብቱ ይሄ ነው ብለን ሰው ሁሉ ሊያውቅለት ብዙ አጉልቶ ሊያወጣለት አይችልም ግን ሰውየው ምን ላይ እንደደረሰ ወይም ደግሞ የተሰጠው ጸጋ ያገኘው ክብር የተለየ እንዳለ ማወቅ የሚችል በጽሙና ሲኖር ነው ጽማዌ መሰረት ሆኖ ምን ያደርሰዋል ለልባዊ ያደርሰዋል ለጣይመ ዝማሪ ያደርሰዋል ለስጋ እንደገና በነፍስ ያሉትን ቢሆን ጽማዌ ከለለው አንብን መመልከት ፍቅርን መመልከት ኩነኔን ማግኘት እነዚህ ነገሮች አስሩ ማዕረጋትን መነሸው የተለየ ነው ጽማዌ ላይ ነው ለምሳሌ ለከፍተኛ ትምህርት መሰረቱ ሀሁ እንደሆነች ሁሉ ለመንፈሳዊ ለትልቁ ብቃትም ከወይነሳ ስላሴን ለማየት እስከሚያደርሰን ድረስ የትኛው ነው ትልቁ መነሻችን ጽማዌ ናት ስለዚህ ጽማዌ ብዙ አባቶቻችን እና አናጋቶን በገዳም ወርቀው ሲኖሩ ከመናገር ወይም ደግሞ ዝምብን ልሻለናል ብለው በአንደበታቸው ድንጋይን ወርሰው የኖሩ አባቶችን እንመለከታለን ስለዚህ የጽማዌ ሁኔታ ወይም ደግሞ የጽማዌ ክብር በዚህ ይመስላል ጭምትነትን ገንዘብ ማድረግ መጨመት አስተዋይ ማለት ጭምትነትን ገንዘብ ማድረግ አስተዋይነትን ይሰጣል ልበኝነትን ይሰጣል ለስራችን ለምሳሌ አንድ ሰው ጭምት ነው ከተባለ በልቡ እቃ እንደማያባክን የሆነ ነገር እንደማይሰብር ምስጢር እንደማያወጣ ጠባቂነቱ ታማኝነቱ የሰውን ክብር አለመንካቱ ይሄ ይረጋገጥለታል ጭምት ነው ብለን ምንናገረው ማለት ነው ስለዚህ የጭምትነት ሁኔታ በስራ መልኩ ወይም ደግሞ በዚህ ዓለም سنመለከተው በአለማችን ላሉት ሰዎች ጭምትነት ምን ያክል ይጠቅማቸዋል ወይም ደግሞ ጭምትነትን መያዝ ታማኝነትን ይሰጣቸዋል አስተዋይነትን ይሰጣቸዋል እንደገና ደግሞ በስራቸው ዓለም ቢሆን እርገት ሊያገኙበት ይችላሉ ፍቅርን ሊይዙበት ይችላሉ ሰላምን ሊያሰፍኑበት ይችላሉ ስለዚህ ሰው የቅዱሳኑ ጽማዌ ያ ጭምትነት በማዕረግ የሚገኘው ነው ግን ከዚያ ሳንደርስ ራሳችን ነው ባለው በስራችን መልኩ ከዚያ ራሳችን ህይወታችን የጨመተ ሊሆን ከሌ ጭምት ነው መባል እጅግ መልካም ነው ጭምት ነው ከተባለ ለብዙ ነገር ተፈላጊ ይሆናል ለብዙ ነገር ታማኝ ይሆናል ለብዙ ነገሮች አስፈላጊ ሊሆን ይችላል ደግሞ ይሄ በጥቂት የታመነ በብዙ የታመነ ይሆናል ተብሎ ተጽፏልና ስለዚህ ጭምትነት በማህበራዊ ኑሮም በሰራው ዓለምም سنመለከት አሁን በብዙ የብዙዎች ሰዎች ህይወቱ የሚበላሽ ወይም ደግሞ ከሰራ ሊባረሩ የሚችሉት ከተግባር ሊወጡ የሚችሉት ጭምትነት ስለሚጎርላቸው ነው አሁን የቅዱሳኑ ጽማዌነት ያ የሚሰጣቸው የልቦና ወይም ደግሞ በመናኔና በቤቱና የሚገኝ ሆን ይችላል ግን የጭምትነት ብለን ምንናገረው ግን ማንም ሰው በሰራው በተግባሩ ባንደበቱ በንግግሩ ባይሉ በእይታው ባካሄዱ ከሌ ጭምት ነው ከተባለ ለዚያ ሰው ብዙ አደራ ይሰጣዋል በብዙ ከፍ ማለት ይችላል ስለዚህ ጭምትነት ለብዙ ሰዎች ጠቃሚ ናት ለማለት የኔታ ያለው ነገር በሚገባ አስቀምጣውታል አሁን ከእምነት አንጻር ጽማዌ ይጥቅሙና አስፈላጊነቱ ብለን سنናስብ በአምላክ ዳዊት የተናገረው ቃል አለ በጎን ዘመድ ለማየት የሚወድ ቢኖር አንደበቱን ከከፉ ይከልክል ይላል ይህ አንደበት ቅድም እንደተናገርነው የክፋትም የጽድቅም የሁለቱም መውጫ ነው ቅዱስ ያዕቆብ ደግሞ በምዕራፍ 1 ቁጥር 26 ሲናገር አንደበት እሳት ነው ይላል አንደበት እሳት ነው ይላል አንደበቱን ሳይገታ
ልቡን ያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር እርሱ አምልኮቱ ከንቱ ነው ይለናል። ይህ እንግዲህ በእምነት ለምን ኖር ሰዎች ነን? ሰው ጽሞና ከሌለው ሰው አንደበቱን የማይገታ ከሆነ ሰው ለነገሮች ሁሉ ችኩል ከሆነ በተለይ በእምነት ከእግዚአብሔርን አመልካለሁ ማለት አይችልም ይላል። ምክንያቱም አንደበት መገታት አለበት። ሰዎችን ማስደሰት የሚቻለው ሰዎችን ማነጋገር የሚሰዎችን ማቅረብ የሚቻለው ማራቀም የሚቻለው በአንደበት ስለሆነ ነው። ስለዚህ በክርስትና ህይወት የሚኖር ሰው አንደበቱን የገታ ሊሆን ይገባዋል። እንደ ክርስትና እምነት እንደው ብዙውን ጊዜ አድማጮች ነው፣ ክርስቲያን አድማጭ ነው። ከሚናገር ይልቅ የሚያደምጥ ነው ጥሩ ክርስቲያን የሚሆነው። ለምን? ሁሉን ነገር ገንዘብ ያደርጋል። ሰው ካደመጠ ልቦና ውስጥ እያስገባ የሚጠቅመውን እየወሰደ የማይጠቅመውን እየጣለ ብዙ ገንዘብን ሊያከማች ይችላል። ስለዚህ እንደ ክርስትና ህይወት ሰው አንደበቱን ካልገባ ካልገታ በእውነት እግዚአብሔርን አመልካለሁ ማለት አይችልም ይላል። ምክንያቱም የጽሞና ጊዜ ክርስቲያን ያስፈልገዋል። ራሱን ከእግዚአብሔር ጋር የሚያይበት ሰዓት። ጽሞና ብለን ስናስብ፣ እርጋታ ብለን ስናስብ እኛና እግዚአብሔር የምንነጋገርበት በጸሎትም ሰዓት ሊሆን ይችላል። በተለያየ ሰዓት ላይ ከእግዚአብሔር ጋር ግንኙነት ማድረግ መቻል አለብን። ማሰብ አለብን እግዚአብሔርን። እግዚአብሔርን ማየት አለብን። ምንድነው እግዚአብሔር ከኔ የሚፈልገው? አካሄዴ ከእግዚአብሔር ጋር ነው ወይ? ቀን ስሰራ የዋልኩት ስራ ምንድነው? አሁንስ እየሰራው ያለሁት ምንድነው? እግዚአብሔር ይወደዋል ወይ? እውነት መጻሕፍት ከሚናገሩት ጋር ይሄዳል ወይ ብሎ ራሱ ማስተያየት አለበት እንደ ክርስትና። ምክንያቱም ጠቢቡ ሰለሞን በምሳሌ ምንድነው ያለን? ቀኑን በሙሉ እግዚአብሔርን በመፍራት ኑር ይላል። እውነት እግዚአብሔርን ፈርተን ክፉ ሳንናገር ውለናል? እግዚአብሔርን ፈርተን ክፉ ሳናገር ቆይተናል? ይህ ጽሞና ነው በራሱ ራስን ማድመጥ፣ ከራስ ጋር መነጋገርና በክርስትና ህይወት የሚኖር ሰው አንደበቱን ከክፉ ከልክሎ በጽሞና ከእግዚአብሔር ጋር እየተነጋገረ ሊኖር ይገባዋል። አንደበቱን ለመካል ብቻ ነው መዋል መቻል ያለበት። እንግዲህ በስራ ቦታም ከተባለ ደግሞ ብዙውን ጊዜ በተለይ ከታች ያለው ሰራተኛ ሳይሆን በኃላፊነት የሚቀመጡ ሰዎች በጣም ጽሞና ያስፈልጋቸዋል። ህዝብን የሚመራ ሰው ጽሞና ያስፈልገዋል። ምክንያቱም ብዙ ሰው ወደ እርሱ ለሮሮ የሚመጣ ወይንም ለሀሳቡን ሊያቀርብና ለሀሳቡ መፍትሄ ለክስም ሲመጣ እንዲደመጥ ይፈልጋል። እኛ ከሰዎቹ ቀድመን የምንናገር ከሆነ በስራ ቦታችን ላይ እኛ ሰዎቹ ከመናገራቸው በፊት ሀሳባቸውን ሳንረዳ የምንናገር ከሆነ ሰዎችንም ልንረዳ አንችልም፣ መፍትሄም ልንሰጥ አንችልም። ማድመጥ በራሱ ዝም ማለት፣ በአርምሞ መቀበል፣ በእርጋታ መከታተል፣ የሰዎችን ሀሳብ ማድመጥ በራሱ ውሳኔ፣ ጥሩ ውሳኔ እንድንሰጥ ያደርገናል። ምክንያቱም በስራ ቦታ ላይ ሰዎች እኛ ጋር የሚመጡት ምንም ባናደርግለት ለማንም ሰው ስናደምጠው ደስ ይለዋል። ምንም ባናደርግለት ቢያንስ ሀሳቡን ተካፍለነዋል ማለት ነው። እና በስራ ቦታ ላይ የሚኖሩ ክርስቲያኖች ብዙውን ጊዜ ከመናገር ይልቅ ማድመጥም ይመርጡ። ከወገኖቻቸው ጋር ከስራ ባልደረቦቻቸው ጋር ያላቸውን በእርጋታ በተረጋጋ ሁኔታ አለመቸኮል፣ ስሜታዊ አለመሆን። ክርስቲያን ስሜታዊ ሳይሆን ስሌታዊ ነው ይላሉ አበው። እውነት ነው። ስሜታውያን ስሌታውያንን። ምክንያቱም ከመናገራችን በፊት የሚመጣውን ነገር እናስባለን። ከመናገራችን በፊት ይህንን ብናገር ምን ይመጣል ብለው ሂሳብ ሰርተው ነው ክርስቲያኖች ከአንደበታቸው የሚያወጡት። ሰዎች እንዳይከፉ፣ ሰዎች እንዳይበረግጉ፣ ሰዎች ስራቸውን ጥለው እንዳይሄዱ፣ ሰዎችን ወደ ራስ ለማምጣትና ለመሳብ በሂሳብ ወይንም ሰርተን አስበን ሊሆን ስለሚገባው ጽማዊ በስራ ቦታ ላይ ብዙ ነገር ያደርግልናል ማለት ነው። ምክንያቱም ሰው በስብሰባ እንኳን ተቀምጦ በሚመራበት ሰዓት፣ ስብሰባ ላይ ሀሳብ በሚሰጥበት ሰዓት፣ በስራ ቦታ ላይ እንኳን የሚናገረው ንግግር አጭርና ግልጽ የሆነች ሊሆን ይገባዋል እንጂ ንግግር በማርዘም ሰዎችን ማሰላቸት በራሱ ሌላ ችግር ስለሆነ ሰዎች በስራ ቦታዎችም ጽማዊነትን በራሳቸው ገንዘብ ቢያደርጉት ይጠቀማሉ እንጂ አይጎዱም። ሌላው በማህበራዊ ኑሮ ላይ ጽማዊ በጣም አስፈላጊ ነው። በተለይ በእድር ቦታም ይኖራል፣ ለቅሶም ሊኖር ይችላል፣ ሰፈር ሰርግም፣ የተለያየ ነገር ማህበራዊ ኑሮ ላይ መቼም በክርስትና ህይወት እንሳተፋለን። ብዙውን ጊዜ የምናየው ደግሞ እዚህ አካባቢ ላይ ደግሞ ከዚህ ከስራም ከእምነትም ወጣ ያለ ነገር ነው። ሰው ስለ ሰው ሲያወራ እንሰማለን። አንዱ ስለ አንዱ ክፋት ሲናገር እንሰማለን። አንዳንዱ ራሱን መቆጣጠር አቅቶት ሰክሮ ሲናገር እናያለን። ክፉ ነገር ያ ሁሉ የሚመጣው ነው ሰው ራሱን መግዛት ስላልቻለ ነው። ጽማዊነት በውስጡ የመረጋጋት ስለሌለ ነው። አንደበቱን ስለማይገታ ነው ያመጣለትን እየተናገረ ሰዎችን የሚያስቀይም። ይህ ደግሞ ከማህበራዊ ኑሮ ሁሉ እንድንለይ ያደርገናል። ምክንያቱም ሰዎች በተሰበሰቡበት ቦታ ስንመጣ ተናጋሪዎች ከሆነ አንደበታችን የማንገታ ከሆነ ገና ከርቀት ሲያዩን
يوت ينن سو مت انغري وري ولي جمر نو نيد اندي ساو بلو سوتش اندي نطلا يادرغنان زمتنيوچ چمتوچ يمن ناغرن اوقن لسوتش ميبج كو نغن سوتش بمحبراي نورو بدروم لا يفلغونال بماستارق سرا يفلغونال اكابي لا سلام بمامطات يفلغونال باكابي لا مينورن تقباينت يايه لا يمطال يي كصمونا يمنسا نو كنغرغن كملفلف وينم سوتشن كماسقيم يمطا كو هنغن بزون غيزي بنغغر بذات يمطال سلازي صمونا بزون غيزي بمح በራይኖትን በስራ ቦታ በብነ ቦታ ላይ ሰው ራሱን የሚያዳምጥበት አዳምጦ ለሚመለከታው አካል መልስ የሚሰጥበት መንገድ ስለሆነ ጽሙናን ገንዘብ አድርጎ እነዚህ ነገሮች ተግባራዊ ማድረግ ይጠበቅበታል ብለን እናስባለን እንደ ጽሙና። ጽማዊን ከየት በማንም እንዴት ማግኘት ይቻላል የሚለው ጽማዊን የምናገኘው እግዚአብሔርን ከማድመጥ ነው። ሰፊ ጆሮ ከመዘጋጀት ነው። ቃለ እግዚአብሔርን የሚሰማ ልቦና ቃለ እግዚአብሔርን የሚያደምጥ ጆሮ ካለን ጽማዊነትን እናገኛለን። ብዙን ጊዜ አይታችሁ እንደሆነ በዓለም ይሁን በቤተክርስቲያን ያለው አባቶቻችን ብዙ ያውቁ ሊካውን ተቤተክርስቲያን አንድ ነገር ሲባል እኔ ልበላ ይሉ አስቀድም ለሌላ ነው ድል የሚሰጡ እርሶ ይበሉ እርሶ ይበሉ አባቶቻችን በቤተክርስቲያን ያለን ክብር ሊቃውንቶ ነው ታናናሾቻቸውን ሁሉ ይጋብዛሉ። የውቀት መጨረሻው የማወቅ መጨረሻው ጽማዊነት ነው። ሰው ሲያውቅ አድማጭ ነው የሚሆነው። ሰው ሲያውቅ ልናገር አይደለም የሚለው። በአለም ያለ ሰው ግን ካወቀ እኔ ብቻ ነኝ ያውቂ ብሎ ነው የሚነሳው። ብዙን ጊዜ ለነገሩ በአለምም ይያሉኮ ብዙን ጊዜ በንግግርም እኔ ካልተናገርኩ ብለው ወጥተው ብዙ ችግር የሚፈጥሩ ሰዎች እናያቸው። የውቀት ማነስ ያለባች ትንሽ የሚያውቁ ሰው ክፉ ነው ወይ ከገቡ ጥልቅ ብሎ ውቀት ውስጥ መግባት ነው። አለበለዚያም ደግሞ አላውቂ ሆኖ ጨዋ ሆኖ መኖር ነው። ካወቅን ደግሞ በጽማዌ ቁጭ ብለን ለሰዎች ድል በመስጣት ማድመጥና መናገር ያስፈልጋል። ጽማዌ ከየት ይገኛል? እግዚአብሔርን ከማድመጥ ነው። ጽማዌ ከየት ይገኛል? ብዙ ከማንበብ ነው። ጽማዌ ከየት ይገኛል? ብዙ ከማድመጥ ነውና ሰዎች ጽማዌን ለማግኘት ቅዱሳት መጻሕፍትን ማንበብ መቻል አለባቸው። ሰዎች ብዙ ጽማዌን ለማግኘት የእግዚአብሔርን ቃል ማድመጥ አለባቸው። ሰዎች ጽማዌን ለማግኘት ብዙ ማወቅ መቻል አለባቸው። ስለዚህ ሰው ዕውቀት እስከቻለ እግዚአብሔር ልቦናውን እስከሰጠው እግዚአብሔር ዕውቀት እስከገለጠለት ድረስ በቀጥታ ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር በሰጠው ዕውቀት መሰረት ለማንበብ መታከት የለበትም። ቅዱሳት መጻሕፍትን ማገላበጥ አባቶች እግር ስር ቁጭ ብሎ መስማት አባቶች ስለዚህ ነገር ምን ይላሉ ይላሉ ሰዎች ካደመጡ የዕውቀት መጨረሻው የዕውቀት ገደቡ እንደውም ጽማዊ ነው። የሚያውቁ ሰው አይናገርም በአርሙ ሁሉን ይከታተላል። የሆነ ቦታ ላይስ መግባት ሲገባው ብቻ ገብቶ ይናገራልና ጽማዊ እንዴት ይገኛል? እንደዚህ አይነት መልኩ በማንም ከማን ይገኛል? ከእግዚአብሔር ይገኛል። ከማድመጥ ከዕውቀት ይገኛልና ምእመናን ይሄንን በመረዳት ይሄንን በማወቅ ለእግዚአብሔር ጊዜ በመስጠት ለቤተ እግዚአብሔር ለቅዱሳት መጻሕፍት ጊዜ በመስጠት ለአባቶች ጊዜ በመስጠት አባቶች እግር ስር ቁጭ ብለው በመማር የዕውቀት መጻሕፍትን በማንበብ ጽማዊን ገንዘብ ማድረግ ይቻላልና በዚህ መጠቀም ይቻላል ብለን እናስባለን። ያው ጽማዊ ሰጩ እግዚአብሔር ነው። ተቀባዩ ደግሞ ልቦናን ለእግዚአብሔር የሰጠ ሰው ነው። እና ልባዊ ጽማዊን ማግኘት የሚቻለው ከእግዚአብሔር ከሆነ ተቀባዩ ሰው ከሆነ ደግሞ የሰው ልጅ ልቦናውን ምን ማድረግ አለበት? ለእግዚአብሔር መስጠት አለበት። ልጅ ሆይ ልብህን ስጠኝ እኔ ልቆጣጠረው ይላል ታላቁ ነብዩ ሰለሞን። ስለዚህ ሰጪው እግዚአብሔር ነው። የት ይገኛል የሚለው የሰውየው ሁኔታ ነው። ለምሳሌ በገዳም ሆኖ የሚበቁ ይኖሩ ይችላሉ። በከተማ ሆነው በገጠር ሆነው በተለያየ ስፍራ ሆነው የሚበቁ ሰዎች አሉ። ሰው ጽማዊን ማግኘት የሚችልበት መንገዶች ከእግዚአብሔር ይሰጠው እንጂ በተለያየ መልኩ ባለበት ነገር ጽማዊን ማግኘት ይችላል። መናኝ ከሆነ በመናኔው ያገኘዋል። እንደገና ደግሞ ወይም ደግሞ በጎዳና የሚተዳደሩ በዚህ ለምሳሌ አይምሯቸውን የሳቱ ሰዎች ምናምን ብለን የምንጠራቸው አሉ። እነዚህ ሳይቀሩ ያገኙታል። ከሶስት አመት በኋላ ብቃት ይጀምራሉ ተብሎ ተጽፎላቸዋል። ከሶስት አመት በኋላ ብቃት እንዴት እንደሚጀምሩ ተጽፎላቸዋል። በሰባ ዓለምም የሚኖሩ ሰዎች ስንመለከት አሉ። እግዚአብሔርን የሚፈሩ እንደና አብርሃም ያሉ ስንመለከት
አብርሃም በዚህ ዓለም የሚኖር ሰው ነው ግን እሱ ከየዋህነቱና ማንነቱን ከእግዚአብሔር ከማስገዛቱ ጋር እግዚአብሔር በቤቱ ተገኝተዋል ይሄ ምንድነው ያብርሃም የዋህነቱና ቅንነቱ ጽማዊነቱን ታዛዥነቱን በእንደዚህ ባለ መልኩ ነው ሊገኝ የሚችለው ማለት ነው የጽማዊ መልኩ ስለዚህ ጽማዊን ማግኔት የሚችል ሰው ወይም ደግሞ በጽማዊ ህይወት ለመኖር የሚችል ሰው በመጀመሪያ እግዚአብሔር የሚላቸውን ህጎችን አለመጣስ አሁን ብዙ ጊዜ የሚከለክለን ወይም ደግሞ ከነዚህ ነገሮች እንዳንደርስ የሚያደርገን የሚከለክሉ ነገሮች ብዙዎች አሉ። 10 ቃላትን ካንዱ ከ10 አንዲቱ ብትጎልብን ይከለክለናል ህግ አፍርሰናልና በአለሙ አይደለም የእግዚአብሔር ህግ ይቅርና ዓለማዊው ህግ እንኳን ሳይቀር ይህንን አታድርጊ ተብሎ ያንን ነገር ካደረገ በኋላ ምን ይሆናል ይቀጣል ይባረራል ይታሰር ይችላል ልክ እንደዚሁም ሁሉ የተሰጡ ህግጋትን በአግባብ ካከበረ እንግዲህ አሁን ተቀብላችሁኛል ብሎ ያንን ከፈጸመ እግዚአብሔር የሚሰጠው ጸጋው ክብሩ ሰፊ ነው በአለም ሆነው የሚሰጣቸው በገዳም ሆነው የሚሰጣቸው በመናኔ ዓለም ሆነው የሚሰጣቸው በረንዳ ለሚያድርስ የሚሰጣቸው አሁን እኛ ብዙ ጊዜ የምንነቃቸው ሰዎች አስፋልት ዳር ወድቀው እንደገና ደግሞ ጎዳና አጠገብ እብድ መስለው የሚታዩ እነዚያ አይደለም ከጽማው ይቀርና ነጽሮተ ስሉስ ቅዱስ ደርሰው ሊሆን ይችላል እምንጠበቀው የሚገርመው በእነዚህ ሰዎች ጸሎት ነው ስለዚህ ጽማዊን ገንዘብ የሚያደርግ ሰው ወይም ያደረገ ማድረግ የሚችለው ሰጪ እግዚአብሔር ነው ተቀባዩ የሰው ልጅ ነው ግን የሰው ሁየው ሁኔታ ይገመግመዋል እየሰረቀ እየቀጠፈ እየዘመተ ጽማዊን አገኛለሁ ማለት የለም አሁንኛ ራሳችን ሁላችን በሰባ ዓለም ያለነው ሰዎች ጽማዊ ያለን ማለት አንችልም የለንም የማርግ ሁኔታ ስለሆነ ማለት ነው ግን ይህንን ማግኘት የምንችል እንዴት ነው ሲል በቅድስና ህይወታችን በንጽህና ህይወታችን እንደ ቅዱሳኑ እንደ አባቶቻችን ራሳቸውን አግልሎ ተሰጥቷቸው አልተሰጠንም ተደርጎላቸው አልተደረገልንም እኛ ትንሽ ሳይሰጠን ይህ አይነት ጸጋለን ብለን እንናገራለን ቅዱሳኑ ግን ብዙ ነገር ተሰጥቷቸው ማርገ ነጽሮተ ስሉስ ቅዱስ ወይም ከወይነ እሳት ደርሰው ምንም እንደሌላቸው ራሳቸውን ዝቅ አድርገው ይናገራሉ ለዚህም ብዙ ቅዱሳኖች መኮንነ ተሰሎንቄ ቅዱስ ዮሐንስ አፈወርቅ ጠይቆት ነበር ቅዱሳን ከበቁ በኋላ ወይም ደግሞ የእግዚአብሔርን ክብር ካዩ በኋላ ከአይምሮ ነዳያንን የሚሉ ለምንድነው አሉ አይ አንተ በሀገርህ እንደምን ሆነህ ትኖራለህ አሉ ከሁሉ በላይ ነኝ አሉ እልፍ ብለህ በቁስጥንጥን ያሳለ እንተካከላቸው አሉ እንበልጣቸውም አሉ አሉ እልፍ ብለህስ አሉ ከዚህ ያለፈ ስትልስ አሉ አይ የሚበልጡኝ አሉ የሚያንሱኝ የምተካከላቸው አሉ ከዚህ ያለፈ ስትልስ አሉ አይ ያስ መንወሬም አለመንወሬም አይታወቅም አሉ ቅዱሳንም አየህ ክብራቸውን ከሁሉ በታች ነኝ የሚሉት የራሳቸውን ሳይሆን የበላያቸውን እያዩ ነው ብሎ አስረድቶታል ስለዚህ ወም ከመተለወ ብሲ አተ ፈቃደ እንተ ተተለወ ለእግዚአብሔር አሚሃ ይትወሃቦ አይምሮ ምስጢራት ወነጽሮ ህቧት ሰው እግዚአብሔርን የተከተለ እንደሆነ አይምሮ ምስጢራት ምስጢራቱንን ማወቅ ወነጽሮ ህቧት የተሰወሩትን መመልከት ይችላል ተብሎ ተጽፏል ስለዚህ የተሰወሩትን ምስጢራት ለማወቅ የተሰወሩትን ለማየት ምን ያስፈልጋል መጀመሪያ የእግዚአብሔር ፈቃድን መከተል ያስፈልጋል ነው የእግዚአብሔርን ፈቃድ ከተከተል ወይም ደግሞ የእግዚአብሔርን ፈቃድ ያዙ አባቶቻችን በጽማዊ ማዕረግነት በልባዊ ማዕረግነት በጣይመ ዝማሬ ማዕረግነት በአንብ እንባቸው ሳያቋርጥ የሚያለቅሱ ሰዎች ማለት ነው ስለበደል ስለጸጸት ስለዓለም ባለው ነገር ሁሉ የሚያለቅሱ ሰዎች ይሄ ምንድነው ስለፍቅር ሁሉን አንድ አድርጎ ኩነኔ ስጋን ለሰውነት ማስገዛት ፀሐይ ከደረሰችበት በሴኮንድ መድረስ ከፀሐይ ቀድሞ መገኘት ተሰጥሞ ዘውስተ ባህረ እሳት ከባህረ እሳት ገብቶ መዋኘት ነጽሮተ ስሉስ ቅዱስ ከወይነ እሳት እነዚህን ማዕረጎች እየማዕረጋቸውና እየሰራቸው የምናገኛቸው በምንድነው ከዚህ መሰረቱ ጽማዊ ነው ስለዚህ በጽማዊ የምናገኛቸው ነገሮች በሶስት ይከፈላሉ ምንና ምናቸው ጽማዊ ልባዊ ጣይመ ዝማሬ በነ ይሄ ንጻ ስጋ በመባል ይታወቃል ስጋን በማንጻት ስጋን ከርኩሰት ከዝሙት
ከተለያየ ነገር ካሰት ከመናገር ንጹህ በማድረግ የሚገኙ ናቸው። እግዚአብሔር የሚጸየፋቸው ሰባት ነገራት አሉ፣ ስድስት ነገራት አሉ። ከሰባተኛው ግን እጅግ ነፍሱ አጥብቃ ትጸየፋለች ይላል። ስለዚህ ከነዚህ የተቆጠበ ሰው ስጋውን ንጹህ ያደረገ እነዚህን ሶስቱን ያገኛል። ነፍሱን ንጹህ ያደረገ አራቱን መመልከት ይችላል። ልቦናውን ንጹህ ያደረገ ደግሞ ስንት ነገር ንጹህ ማግኔት ይችላል? ሶስት ነገር ማግኔት ይችላል። ስለዚህ ከነዚህ መካከል አንዱ የመጀመሪያው ጽማዊ የንጻ ስጋ በመጠበቅ ነው። ንጻ ስጋ የምንለው ወይም ደግሞ የስጋችን ንጽህነት ብለን ምንናገረው በሳሙና መታጠብ፣ የፈረንሳይ ሽቱ መቀባት፣ የተለያዩ የአሜሪካን ሎሽን መለቅለቅ ሳይሆን ባህረ ያቆስ እንደተናገረው ናጥሪን ከትትና ዘምስለ ንጽህና ዋኮ ንጻ ስጋ ባይቲቱ እስመ በአንጽሖ መንፈስ ሬወ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ ትትናን ከቅድስና ጋራ ገንዘብ እናድርግ። ነቢያት ሰውነታቸውን ንጹህ በማድረግ እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና ተብሎ ተጽፏል። ስለዚህ እግዚአብሔርን ማየት የምንችለው ወይም መመልከት የምንችለው መጀመሪያ ስጋችን ንጹህ ሲሆን፣ ስጋችን ከርኩሰት ከቁልፈት ከህድፈት ከኃጢአት ከማንኛቸውም ከሐሰት ከመናገር ንጹህ ሲሆን ጽማዊ የሚለውን ማድረግ እንቀበላለን። ከዚያ ሊያሸጋግረን ይችላልና ሰጪው እግዚአብሔር ነው። ተቀባዩ ግን ሰውነቱ ንጹህ የሆነለት ሰው ነው። ዝም ብሎ በዓለሙ ወዲያና ወዲህ እያሉ የሚያዩትን ሁሉ እየተመኙ ያ ጽማዊ ያለን ማለት አይቻልም። ስለዚህ ጽማዊ መጀመሪያ የሚገኘው የስጋችን ንጽህና ከተረጋገጠ በኋላ ጽማዊን፣ ልባዊን፣ ጣዕመ ዝማሬን የነፍሳችን ንጽህና ከታወቀ በኋላ አንብን፣ ሁሰትን፣ ኩነኔን፣ ፍቅርን እኒን ገንዘብ እናደርጋለን። የልቦናችን ንጽህና ከታወቀ በኋላ ተሰውሮን ከዊነ እሳትን ነጽሮተ ስሉስ ቅዱስ ተሰጥሞ ዘውስተ ባሕረ እሳትን ነጽሮተ ስሉስ ቅዱስን እነዚህ ይሰጡናል። ስለዚህ መነሻው ግን የስጋችን ንጽህና ነው። ስጋችን ንጹህ ከሆነልን ማንኛቸውም ሰውነታችን ንጹህ ይሆናል ማለት ነው። ወደ ነፍሳችን ይቀጥላል። ከዚያ ሲል ወደ ልቦናችን፣ የልቦናችን ንጽህና ፍጹምነት የሚያደርሰን ከዚህ ነው። ስለዚህ ጽማዌ በዚህ መልኩ ይገለጻል።